ትዮ ብቻውን አስቀርቻታለሁ። አባታችንንም ብቻውን ማስቀረት አይገባንም ወንድሜ። ዶር ዳርስን አርደሽ ትክክል ነህ። እንዴ አንዛዴ ሄላትላ አሁን ብቻውን መሆን የለበትም። ልጆቹ ያስፈልጉታል። አባዬ ወንጆ ወፋታ ያክቱ የበርካታ ጎሳዎች ድጋፍ አልነበረም። ወንጆ በይታ ያክቱ የበርካታ ሹማምንቶች ድጋፍ እንዴ አልተም ማርተ ብዙ ወታደርም አልነበረም። አደው ከደር ህክምን ማርተ ብዙ ስልጣንም አልነበረም። ያሽማ ንገረኝ እስቲ ወለም ያሽል ማስ ዞር ቢል ሙሽኩላ አንተ ብትሆን ምን ነበር የምታደርገው? ሰናይ ታርተ እንደዚህ በመሰለ ከባድ ሁኔታ ውስጥ ተሆን ምን ነበር የምታደርገው? ማማ አባይ አና ባባ ሞላክ ታይል እንዳባቴ አታናግረኝ። ሞላክ ታይል እንደመሪም አታናግረኝ። ኤርትሩ ጋዚ ሞላክ ታይስ እንደ ኤርትሩ ጋዚ ሆነ አናግረኝ። አውቃለሁ አልበስ በእኔም ይሉ መስክስን እንደማታ መንገዴ ከዚህ ቀደሙ በላይ ከባድ እንደሚሆንብኝ አውቃለሁ። ጥላቶችም ከዚህ ቀደሞቹ የባሱ ጨካኞች ናቸው። ሰምሰው ላሽት መንገዱን አንተ መርተህዋል። ያ መንገድ ከባድ ነው። ማማ ይርመ ደባ መተቻ ሆኖም እራመድበታለሁ። ወላ ሄርክስ የሁሉም ነገር አላፊ አድርገህ ታኛል። ያ አይሁንም ይል ማጅ አልሰጥህም። አሳጅን ማጅ ማስ በፍጹም ተስፋ አልቆርጥም። ለረክስ አስፈላጊ ከሆነ አፈገፍጋለሁ። ለረክስ እጅም ሰጣለሁ። ተስሞ ማይ ብላጫ አታገረ አስፈላጊ ከሆነ ተስሊመት ማይ ብላጫ ሽንፈቴንም ማመኝ ይቀበላለሁ። ቃይ በደጃን ቢስ ሰዋሻ ግርፍታ እንደምሸነፍ የማውቀው ጦር ሜዳ ግን ገብቻ ልግባካ አሁን መቼ እንደምንሸነፍ የምናውቀበት ጊዜ ነው። አባይ ባይለ ለጣር አልደክሻ ባይለ ቶሮ እንደዚህ አይነት ልጆች እስካሉ ድረስ አንተም እዚህ አይነት ልጆች እስካሉ ድረስ ይዛላችን አሮ ማካራሽ እኛም ትልቅ ወርካ ዛፍን እንሆናለን። ባርስን ዳላርምስ ከስነር ቅርንጫፎቻችንን ቢቆርጡትም እንኳ ቢስም ከክላርምስ ሳላ ስራችን ግን ብርቱ ነው። ሶኩት እንኳን ደህና መጡ። እንኳን ደህና መጣችሁ። ሱልጣን ሆይ እንኳን ደህና መጡ። እንኳን ደህና መጡ። ሱልጣን ሆይ ልጄ ታሞብኛል። እባክዎትን ይርዱኝ። ማውር ሱልጣን እባክዎትን ሱልጣን ሆይ እባክዎትን ይርዱን። እንኳን ደህና መጡ። እንኳን ደህና መጡ ሱልጣን ወይ። እርሶን እዚህ ማግኘታችን ለኛ ትልቅ ክብር ነው። ሱልጣን አላዲን የተከበሩ ጎርዶኒዝ ዝራባዚየት ፈናድር እንደሚያውት በጣም ታመዋል። ኦስማን ቤይን ተባይ ሶክቱ ሀልቡድር በኦስማን ቤይ ተነሳ ነው ህዝቡ በዚህ አይነት ሁኔታ ውስጥ የገባው። ባልዴ ሱልጣን ህዝቡን እርሶ እንዲያዩት ፈልጋለች። ማየት ያለብኝን አይቻለሁ። ቱርኩት ቤይ ቪዚር ሱልጣንም ሱልጣን ወይ ኮንያደን እች ሪቻርድ ከኮንያ ሀኪሞች ጥራ አስልክ ቢመጣን ቹዙሱን በመሰለ ሳይባባስ በፊት ይሄን ጉዳይ መፍታት አለብን። ሱልጣን ሀዝረት ሊና ሱለይማን መልካም ሱልጣን ወይ ቢለ
Valide Sultan.